Cine ar ta călăuma? Telecamaranciu, ministeroci, ambasadoroci, ambasadoroci, diplomatoci, ከፍተኛ የሥራ አመራሮች ክብሯን እንግዶች ከሁሉ አስቀድሜ እንኳን ለአንደኛ ዓመት ወሳኝና አመርቂ የስኬት ሥራ በዓል ቀን በሰላም በታሪክ ለታሪክ አደረሰ። ከዚህ በመቀጠል አጠር ያለች ግጥም ስለማቀርብላችሁ በጥሞና እንድታዳምጡኝ በፍቅርና በአክብሮት እጠይቃለሁ። ከንኪባ ኡመት ኢትዮጵያ ራጂ ሴና እንድልባ ከጀስቶን ኦላኖ ኡመት ኢትዮጵያ ከፈገፍ ከንዲዮ ከሱማን ማርቱ ኖሩ አርከፉን አሸማከም ድርቱ አጃባዱና ቀብዱ ተኩማን ከሰን አዋተ ዶክተር አብይ ሲኒን ቦንን አፈርገጣ ገለታ ቀብሶፍኒ ወሪ ቀሶሊኒ ኩኒ ዳቲ ከለ ከምብያት ጎዳኒ ኢሬቶ ኩማቲን ቢሊሶ አባስኒ ካን አላፍ ካን ኬሳ ኦሮሞ ወልዋምኒ ኦሮሞ ወልዋምኒ ወጋ ተኩፋ ወጋ እንጅፈኖ ሴናን ከበጀኒ ሃቱ ሳመሌ ደረረ መቆሞ ሴና በረኤራ ሀጡ ጫፍ ሳሚቻ ሬቢቻፍ ግድራ ኮሎኒን ቢተሙ ሰቡን ማንገርቦሙ ዲናን ብትናው ጅራተው አለሙ ዮሙ ከኒፌኔ ከኒንጅልቤፈኔ ቀብሳውን ኖረሞ ከኒፌኔ ሮሮ ከንዲጋኑፍ ጠርሰን አገኙማ ጎሞ ከንጎተራ ዳርሌ ሀቀሰ ገነማ ኒያደተ ሴናን በሩማን በሩማን አሮማ ሃንጫፊሮሮ ሽረኑክ ካንሴ ለጋን ቆቆዴ እንግማ በለሴ ሰበ ወኛችሴ ወጥሬ ፈቺሴ ጃለላ ሀጤሴ ጅበጅዜ ባርሴ ቀብሶም ነሞቹ ሴና በደጋቹ ቀረስ ቀረረሞ ጀቲንግሌ ሰራሱ ሚሳኤል ኢትዮጵያ ከነድኛ አራክቱ አብጀጭራ ጋሴ ኦበምበለ ዲቡቢሴ የንዶጭ አምነሮብሴ ቀብሶ ቃፍኒሴ በረታት ፍንጭሌ ሱማሳቲ ፈፍራቲ ፍርቴሴ ቀለማን ቀብሶሊቴ ይሄ የደበርሳው ከሳራክሴ ቆናን ቡላት ወክሴ ቀብሶ ዲዳገር ቡማዋ ጎጉታረምሴ አጫሉት ወልሴ ይገዲና ደሴ ጋፈጋረነዶ አጋፈ መቀለሰኒ ጋፈጋረነዶ አጋፈ መቀለሰኒ ኑሚቲ ወደከኛ ኒበኩ በረቸኒ ኒበኩ በረቸኒ ኒበኩ በረቸኒ ኒበኩ በረቸኒ ኒበኩ በረቸኒ ጥንጣላቱ ለለበ አባ ገዳቱምሴ ጃርሲ ፈልመለፍሴ ከጌሳን ኩተቴ ተኩማ ዘበሴ ሄራው ጂቲኬ ከንደቤ ሶሮርሴ ዋዳ ገለፍቱሴ ሉጋ ሰባፍቱምሴ ሀቀዲኖራኔ ኤረኬሳያሴ አፋን ቀዌ ጭፎ ቀብሶልተ ጭራን ሴና ግልሜሲሴ ሀዩ ኦረሞታ ሌንጨግሞ ጎታ ሙሜ ሚኒስቴራ ለማን ፍለቺሴ ዶክተር አብይ ሀዩላ ማንዲሰ ቀብሶቲ ዴሞክራሲ ፊኒንሳ ጀቸ ጎቻን ሲምሲሳ ውንደኒ ይርማጭሳ ደጌፈቴ ውበታ ዱበቴ አመንሲሳ ሰበ ወጫለቺሳ ልቤ ጨቤ ፈይሳ ሰኝ ጃለላ ባታ ኦሚሼ ሰባፍላታ ቀጀሉማ ዋልቴሳ ጅበኒ ደበምሲሳ ማንዴላ ሰብለሚቲ ማንዴላ ሰብለሚቲ ወልቂቱማ ፈጀታ ኦባማ ኢትዮጵያቲ ሙለቴ ዱመታ አዱኛን ጎጀሜ ሙሴኙ ተርገታ ኖቲን ኬኒኑ መሌ ሩሲያ ፍሻይና አሜሪካ ትፍልታ ራጂ ወጋ ተኮፋ ቡአን ዶክተር አብይፋ ከኒደሜ ገዲስ ካናላ አፍሪካን ኬሳ ሶሮርኬ ሱማጋሴ ቢሊሶን ሰለሚሳ ጎዳን ቶተ ቪዴብሴ ፊደረት ያሪሳ ኮርኒያ ኢድሌሴ አንጎምሴ ወጀቺሳ ይገለሚፍ አርጆሜ ዱኩም ሰታጀቤሳ
morketa irmatise yaade mo atafarsa yola kofnenum kuma atama buansa hariro latimse hariro latimse ertranu tararse ricordi aracase apotia mentayo abiyo litararse bulchu akadandenyu hojin agarsisera nu ummata bulchu miti akabiyattin bulchan gada nu barsisera gonfanne mise wan dugomsina ijollen abba gada nu biya jarren dignu duru nu mat ijara tim lamma walin taun oramia misomte dalo taw debersina ethiopia yalen qaddamt yesiltane mamma yakilloch nat ethiopia mamma yesaw zar maganya የሰው ዘር መገኛ ያልሲ ውዴ ኢትዮጵያ እማማ ባወራልሽ ብጽፍልሽ ስላንቺና ላንቺነትሽ ከታርቅም ቢያወሩ ቢያወጉ ማንነትሽ እስኪ ላውጋው ልተርጋ በጥቂቱ በልጅነቴ ከማውቀው አፋር ሱማሌ አረሪ እንግዳ ተቀባይሽ አክባሪ ቤንሻንጉል ጉሙዝ አማራ የኢትዮጵያን ትውፊት ቀማሪ ደቡብ ልጅሽ ነው ኢትዮጵያ የብረብሔር ዘንባሪ የሰሜን ዋልታሽ ነው ትግራይ የአክሱም አውልት መገኛ ማዓልም ብርትሽ ኦሮሚያ የብረብሔር መዋኛ ጋምቤላ ደጀም ከታሽ የምዕራብ ግርማ ሞገስሽ የብሔረሰብ ስብስብ የዓለም ውበት መስዕብ የቋንቋ ማጽም ምስክር የእምነት መቻቻል ምድር የጌጣጌጥ የአልባሳት የውስጣዊ ውበት እናት የአንድነት ተምሳሌት የተፈጥሮ ትምረት ማለት በዛነት የደመቀ ኢትዮጵያዊ አንድነት የብሔር ብሔረሰብ አለኝታ የእኩልነት መብት የአፍሪካ መዲና የሁላችን እናት ኢትዮጵያ ፍቅር ነበርሽ አገራዊነት ሀያል ነበርሽ የቅኝ አገዛዝ ጠላት አቃፊ ነበርሽ የህብረ ብሔር ሌማት ግን ያሳየው ቀጥቶ በኢትዮጵያ ለዘመናት ጥቆና ተንሰራፍቶ ህዝባዊነት ሳስቶ ግላዊነት ጎልቶ ኢትዮጵያ ተዘራልሽ የቤት ስራ ላቺ መጥፊያ መጥፎ ስራ ግን አልሆነም አልተቻለም ህዝብሽ ነው አለ አልተቀበለም አምጣ ወጣ ማዕበል ተነሳ ቄሮ ተማሪ ምሁር አገሳ ህዝባዊ አመስ ተቀጣጠለ ውቀት አየለ ውጥረት ቀጠለ የህዝብ አለኝታ ቲም ለማ መጣ የአባ ገዳ ልጅ አብይ ተገኘ ኢትዮጵያውያን ከጉዳ ወጣ እውነት አንግቦ ሰላም ዘመረ ፍቅርን ደመረ ተአምር ሰራ ጉዞ ሰመረ እስረኛም ፈታ ምህረት ሰጠ ህዝቤ አሸባሪ አይደለም ብሎ አረጋገጠ አሸማገለ ህዝብ አስታረቀ ከኢትዮ ኤርትራ ጥላቻን ፋቀ ስደት አበቃ ኑ ግቡ አለ በራሱ ፕሌን ያመጣው አለ ለአቅመ ደካማ መኖሪያ ሰራ ደሙን ለገሰ ወገን አኮራ አርቆ አየ ለንስቶች ቆመ መታሳዩ ብዙሃን ሾመ ተፎካካሪን ኑ ግቡ አለ በልጦ ለመምራት አገር ለማቅናት በቀና መንፈስ እንስራ አለ መምራት አይችሉም መባል ይሻለ በዓለም ናኘ ተመሰከረ የኦሮሞ ልጅ የመሰረቱ የኢትዮጵያ መስራች ፊንፊኔ እምብርቱ አድዋይ ኢአዲ ቲም ለማን ይዞ ለአገር ቆሟል ሰላም ለኢትዮጵያ ሰላም ለኢትዮጵያ ለህዝቦቿ ብሏል ፈጣሪ
ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርካት ነው። ቢ ኦል ኢትዮጵያን ሁ አር አንደር ዘ ስካይ ኤንድ ኦቨር ዘ ኤርዝ ሌት አስ ዩናይት ቱጌዘር ቱ ፋይት ማመድ ኤንድ ናቹራል ዲዛስተር ቢፎር ኢት ፓስ ቱ ጄኔሬሽን ዛት ሌትስ አወር ዩኒክ ላቭሊ ማዘርላንድ ኦፍ ኢትዮጵያ ቱ ሃንድል ኦል ራውንድ ሰክሰስ ኤንድ ሰስቴነብል ሬስ ሶ peoples of Ethiopia let us unite, peoples of Africa let us unite, people of the world let us unite, black, yellow, white. Thank you for listening galato maura buladebana yand kan zigijist sira silone kazi balai bale magrebe yikirta tayikallo. ሴኔትን እግዚአብሔር ይባርካት። ዛሬ ጧት